ማህፀን ኬዝ ማነጽ በማህፀን ኬዝ መሞት አልፈልግም መሞት አልፈልግም እዚ በኋላ እዚ በኋላ አንድ ቀን በአንድ ቀን 8 መዲያነት 12 መዲያነት እየወሰርኩ መሞት አልፈልግም ልሞት አልፈልግ ይውጡ ወርዚ ለጌታ ማን ነው ክብር የሚያመጣ አስቲ አዲስ አበባ ለጌታ ማነው ደግሞ እልልታ ጭብጨባ ክብር የሚያመጣ ደስ ያለው ለጌታ ሰይ በገና የገደሰገለበት ይውረድና ከደልከኝ ሁኔታው ባይቀያየር አውቀበት ለላንተ መሰል ለጌታ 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 የገደሰገለበት ይውረድና ቀደልከኝ ሁኔታው ባይለዋወጥ አውቀበት ለላንተ መሰል ምስጋና ለስም ምስጋና ለከ ይግባሃል ጌታ አይጎሃል አለታ አለታ ለስም ጭብጨባ ለከ ይግባሃል ላንተስ አይጎሃል አለ ለበይ ጸና ለበይ ባት ጸና አለታቸውን ጨምሩለት ለጌታ ለበይ ጸና ለበይ ባት ጸና ሲ ይገባሃል ጨብጨባ ቃልህን ይሻለው ባይታይ ደመና ሃሌሉያ ይችላል ከሁለት ደቂቃ በኋላ አሁን እንስትስቲጂ ምንም አይነት በሽታ የለብሽ ነው የምትባዩ ክብር ለጌታ ማን ነው የሚያመጣስ ደስ ያለው ለጌታ ይገባሃል ለታ የግልነ ወዳጄ ወዳጄ ወዳጄና ሃሌሉያ ከነገ ወዲያ ተመርምሮ ቼክ አድርጎ ሁሉ ንጻ መሆኑ ወረቀት ይዘው አሁን ዛሬ ተጀመረ የነገ ከነገ በኋላ ሙሉ እዚህ በተናል እሺ ቼክ አድርሽ ነገ ውለሽ እሺ ማክሰኞ ቀን እዚህ ቦታ ላይ ለምስጋና ትመጫለሽ እሺ ያ ጌታን ለሚያገለግል ለልጅሽ በጣም የምወድሽ ልጅሽ ጌታን ያገለግለ እናቴ ለምለው ለልጅሽ እንዲብዮ እኔ እናቴ አልሞትም ልጅሽ ካለ ባይል ይገለጣል አንድ ቦታ አይገደብም ጌታ አለኝ ኤርትራም አሜሪካም ካናዳም ሰጠው ብሏልና ሄደሽ ይገደል ለልጅሽ ኢየሱስን በልልታ በጭብጨባ አክብር እስቲ አሰይ አይንን ጨፍን ሲያንደ አይንን ጨፍን በዛሬ ቀን ባልጸልይ ስለ እውነት ነው የምላችሁ ጌታ መልካም አይደለ መልካም ነው ሰላም ይበለው እስቲ እንዴት ነህ አይንን ክፈት እንዴት ነህ ሁሉ መልካም ነው መልካም ዛሬ መጸለይ ፈልጋለሁ ልጸልይልክ በምን ልጸልይልክ በምን ላይ የሚያምን ነገር አለ አዎ ወገበኝ ያመኛል ደም ግፊት አለብኝ ይህ ያረብኝ ለጌታ ማን ነው ልልታ ጭብጨባ ክብር የሚያመጣ ደስ ያለው ለጌታ ሃሌሉያ ሌላ በደምሩ ምልክቱ ነው ቆይ የተኛው እግር ነው የሚያሚ የተጎ ነው የሚያሚ ቦታው አሳየኝ ለጌታ ማን ነው ደግሞ ክብር የሚያመጣ ቀኝ እግራቸው ትልቁ ችግር የሚፈጠረው እዚህ ላይ ነው ሌላ ሁሉ ቦታ ሊያመው ይችላል ጌታ የግራ እግር ቢያሳይ ትንብቱ ልክ አይደለም ቦታውን አሳየኝ እዝብል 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 ዋና ቦታ ሰይጣን በዚህ ይመጣል ትክክል ነው እግዚአብሔር ጌታ መልካም አይደለ ስለ እውነት ከ15 ሰከንድ በኋላ ይሄን በሽታ አታገኘ ይችላል ደስ ያለው ለጌታ እንደገና ያጨበጭባል ማህተብን ፈታ ቀንበሬን ሰበረው እየተጻፈብኝን በደም ደመሰሰው ጨለማይ በርቷ ነጻወት ቻለው ኢየሱስ ጋራ እኔ እኮ እኮ በኋላ አይደለም ነገ አይደለም ከሳምንት በኋላ አይደለም ከ15 ሰከንድ በኋላ የትም ቦታ ታይተ ምንም በስታካለብ
ተፈውሷል ጌታን በልልታ ክብር ውስጥ ደስ ያለው ለጌታ ባለ መዳኒት መዳኒት ናዚጋ ናዚጋ ለጌታ ክብር አምጡ አሁንም ደግማችሁ አሁን በትልቁ ጣ ዘርጋጀን እናቴ እናቴ ታቆሚያለሽ አታቆሚም በላት ታቆሚያለሽ አታቆሚም አንተ ወደ ጌታ ቤት መጣል እኔ ወደ ጌታ መጣ ወይ አንተ እዚህ መጣ አይደለ አዎ ማለት እዚህ መጣ አይደለ አዎ ግን እናቴው ጠንቋይ ቤት ታናው ማየው ትሄዳለች አዎ እ ታቆሚያለሽ በላት ክብር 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 ደስ ያለው ለጌታ ይገባሃል ይገባሃል ሳልወድዬ ወደድገ ሳልበርጥዬ በረዝገ በከበረ ወደምገሰ እንዲያው ልጅ ካረከ አበሳዬን አራከው ቀንበሬን ሰባበርገው ፍቅርህ ለኔ ልዩ ነው ስምህን ላሞጋስ ፍቅርህ ለኔ ልዩ ነው እጆቻችሁን ከፍ አድርጉና ሳልወድዬ ወደድገ ሳልበርጥዬ በረዝገ በከበረ ወደምገሰ እንዲያው ልጅ ካረከ አበሳዬን አራከው ቀንበሬን ሰባበርገ ፍቅርህ ለኔ ልዩ ነው ስምህን ላሞጋስ ፍቅርህ ለኔ ልዩ ነው ስምህን ላ ክብር ክብር ሃሌሉያ አሜን አንደ ቁጭ ብለሽ አንሷን ኢየሱስ አይልም ኢየሱስ የተቀላቀለ መንፈስ ይገርማል አንዱ ጌታ ቤት አንዱ ጠንቋይ ቤት አንዱ ጌታ ቤት አንዱ ጠንቋይ ቤት እሱ ዝና ያለው እኔ እናቱን አይዩአት ጠንቋይ ቤት ይችላል በጣም ይገርማል እንግዲህ አንተ ወጥ እንከራ ኮንኩ ጠንካራ ሁን ጠንካራ ነኝ መሆን አለበት ጠንካራ አንተ ባትሆን በቤታችሁ ያለው ጉደ መንፈስ ተናደውብሃል እቺ እናት ባትሄድ ኖሮ ስለ ኡነት ታየ አይሞትም ነበር ታየ አባቲ ነው አባቲ ነው ታየ አይሞትም ነበር ታየ ሞት አይደለም የሐዘን ከውስጣችሁ ሳይልቅ አንኛ ወንድም ታሞ ተኝቶ ነው ማየው እሷ እሱ ለማዳን ጠንቋይ ቤት ነው የምትሄደው በዛ ሳይሆን በዛሬ ቀን እግዚአብሔር ወንድምን ይፈውሳል ለጌታ ለጌታ ሰይ ደስ ያለው ለጌታ የብቻዬ አንተ የብቻዬ የብቻዬ አንተ እጆቻችሁን ከፍ አድርጉና ወግማረጌ አንተ ወግማረጌ ወግማረጌ አንተ ሃሌሉያ እስቲ ቀኝ እጅ ከፍ አድርግና እኔ እያለሁ በለሲ አንተ እያለህ ከዚህ በኋላ አባቴ አይሞትም አሜን ወንድሜ አይሞትም አይሞትም እናቴ አትሞትም ኢየሱስ ልጆች አይሞትም አሜን ቀኝ ከፍ አድርግና ከኔ ጋር ያለው ከሱ ጋር ካለው ይበልጣል ከኔ ጋር ያለው ከሱ ጋር ካለው ይበልጣል አሜን አትሉማ አሜን እንዲህ ይሆናል በቅርብ ጊዜ ውስጥ እናቴ አዋሳ በእኛ ቸርች መጣ ከባሌ ተነስተ መጣ አዋሳ ላይ ጌታን ስትቀበል አየው አሜን በሰቦችን ትወርሳለ ያውል አንተ ፋሚሊ አየው 1 2 3 4 5 6 7 8 9 10 11 በሰቦችን በቅርብ ቀን ትወርሳለ ክብር ለጌታ ለጌታ ደስ ያለው ለጌታ አቤት አቤት ደግም ደግም ስብህን ለባርክ ያንተ ነገር ሊያበላሽ ወዲ ወዲ የሚሮጥ መንፈስ ነው ማየው እግዚአብሔር አንተ ያዘጋጀልህ ቦታ ከፍታ ነው ሰይጣን ሊያወርድ ይፈልጋል አንተ ከዚህ በኋላ አርሳው አትሆንም ባለም አትሆንም አባሳም አትሆንም ያንተ ቦታ ያለው ከትንሽ ጊዜ በኋላ አንተ ኢትዮጵያዊ አይደለም የምትባለው አንተ አሜሪካዊ ዜጋ ነው የምትሆነው ይኸውልህ አሁን ተጀምሮ መንገድ ላይ የቆመ ጉዳይ ነው የማየው ጌታ እንዲህ ብሎኛል በጌታ ፍቶኝ እና መናገር ይሄ ጉባኤ ይስማ ሰው ሁሉ ይስማ በቅርብ ጊዜ ተጀምሮ ወደ ኤምባሲ ወዲ ወዲ እንዳይል ኦኬ ተብለው በዲቪ ላይ ችግር ሊያመጣ መንቀሳቀስ መንፈስ ነው የማየው ጌታ ግን እንዲብሎኛል ዲቪ ሀምታ ዲቪ ሽታም ክብር ማን ነው ለጌታ የሚያመጣስ ጌታ ደስ ያለው ለጌታ ሲ ይገባሃል ለርታ ሃሌሉያ አሜን እየ ዲቪ ነው ገና ፓስፖርት አላወጣም ሂድ ሰኞ ቀን ፓስፖርት አምጣ ተመቶልሃል አሜሪካ እንገናኛለን ኦኬ መቷል ኦሄ ለርታ ክብር ክብር አስተውሳለ ከተንዳነሰት ወለም ሲጸየም እያየስ ያልብ ቆስሌን ዳራርገ እንባይ ሲያብስ አስበከለ
Hallelujah. See, cancer na mayo me la cheta corra siene te que el masicato ilef cancer ah natolo bile ilef asalifo la ke ta mano kibr emi amata asti adisaba yekabhanata ma hetabin feta kadbaren sebera ye edatsfut bande demesezo edae tekefla nesawet challe abazigidihalle chiyizmanilu andesmilalle yetaderegeli kemandim belayno anizmanilu andesmilalle amen yichilal nebi gurum oye yeso zare bayiselli አሟሟቱ ያስጠላ በርግጥ ሞት ለውላችን አይቀርም አይቀርም አሟሟቱ ግን ያው በጌታ ፊት እጅግ በጣም የሚያስጠላ ይሄ ጉባኤ ሁሉ ዶክተር ቢሆን ኢየሱስ በክምናስ ከመይ ፎርስ ድረስ ሁሉ ቦታ ደርሷል ተሰላጭቷል ጉዳይ ከባድ ነው ግን ጌታ መልካም አይደለም መልካም ነው አባት እግዚአብሔር ሆይ ነገ ጧት እጄ ካርክ ለጌታ ጮህስ ክብር አምጥስ ይገባሃልልታ ይፈውሳል ሲባል ሰማውና ፈጥኜ ከቤቱ መጣውና ቃሌን አድርግ ብሎ ትዛዝ የመዳኔን መንገድ ሲጠቁመኝ አላልኩም አባላና ፈርባ አንተ ያልሰራው ስራ የለም የለም ጫካ በረሃ ጫካ ለጫካ በረሃ ለበረሃ ብዙ ዞራሃ ብዙ አፋር በየጫካ በየከተማ በየሁሉም ቦታ ላይ በህይወት ዘመኔ ለፍተ በህይወት ዘመኔ ያልተሳካ ሰው ነኝ አንድ ቀን ሳይሳካል ሰይጣን ሊገላ አስቧል አንድ ቀን ሳትደሰት ሰላም አንተ ያታቀል በእድሜ ልክ ሁሉም ማነው የበታች እንደሆንክ እንደተዋረድክ ሳይመች ይቆይ ሰው ነኝ በዛሬ ቀን ባይጸልይ ይሄ ጉዳይ ባንተ ህይወት አሟሟቲ በጣም የሚያስጠላ በህይወት ያለ አይኔ ይጠፋል በህይወት ያለ ምላስ በህይወት ያለ ከዚህ በላይ ተበሰብሳለ ጌታ ግን መልካም አይደለ መልካም ነው መልካም ነው ያው ለስመን አንተ በዚህ ሰዓት ምግብ አያስበላ ውሃ አያስጠጣ እንቅልፍ የለም ሰላም የለም ምንታ የለም አልጋን ጥለ ወርደ ታች መረት ላይ ተኝቶ ነው መታደረው አታረ ሙሉ ትጮሃለ ታለክሳለ ትጮሃለ ታለክሳለ ለመጀመሪያ ጊዜ ዛሬ ሰላም ያለው እንቅልፍ አዲስ አበባ ጌታን በልልታ በጭብጨባ ክብሩ ገባሃል ለታ ይችላል ደስ ያለለ ጌታ አልቻልኩትም ብሎ አልጻፈም መሸኛ ኢየሱስ መቻ ነው የፈውሴ መገኛ አልቻልኩትም ብሎ አልጻፈም መሸኛ ኢየሱስ መቻ ነው የፎሰ መገኛ ባለበ ምን ነው አንተ ፖዚሽን ኮሎኔል ነኝ ኮሎኔል ጌታና ታከብሩን በልልታ ይገባሃል ጨብጨባ ደግሜ ስምህን ልባርክ ያንን ክፉ ስምህን ያን አይንን ጨፍን አይንን ጨፍን እስቲ አሜን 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 አትሉማ አሜን ለምስራቅ ኢትዮጵያ የምስራች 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 አሜን ለሰመኑም የምስራች አሜን እስቲ አኔ ቀኝ ከጊዜ ደርሰው በዛ ጊዜ ደርሷል ሃሌሉያ አሜን እኔ ምን ከዚህ በኋላ በቀረ ዘመን ምን ሞት ፈልጋለህ ኤልያስ አገልጋይ በቃ ምንም ንግ የተነጠቁ እግዚአብሔርም አገልጋይ ክብር አምጡ ሲለጌታ ይገባሃል ጨብጨባ ሰይ ጩኸት ለጌታ ሲ ደከመኝ ሳትል ተመላ
መጣች ልክ እንደ ልማዷ ከሞግራም ስደርስ የዛለ ሰባኪ መምሩኝ ቢዳስሳት ጌታ ተፈወሰ ጀርባ ወደቀላት ቀልበ እጆቻቱን ከፈሩና ቢዳስሳት ጌታ ተፈወሰ ጀርባ ወደቀላት ቀልበ እልልታቹን ደከመሳት ተመላለሰ ከመማን ይዛ ወደ ስመጣች ልክ እንደ ልማዷ ከሞግራም ስደርስ የዛለ ሰባኪ ወረላ ቢዳስሳት ጌታ ሃሌሉያ። አንድ ቁጭ በሉ። ይችላል ለብዙዎቻችሁ በድንገት ጠቃሚዬ ምን ይሁንልኝ ብዬ ብጠይቅ ብዙዎቻችሁ አትመለሱም። የልብት ያይ ከሆነ ግን ተናገራለ። ያስ ምን ይሁንልኝ አንዳኑ በቃ ሁሉም ይላል። አሁን እሱ ማሰቡ አይደለ ጌታ የልቡ ማሳየቱ። ያስ እስቲ አሜን አሜን ይችላል አሜን። ኮሎኔል ልቀባ ነው አሜን። ደስ ያለው ማን ነው ለጌታ ለልታ ጭብጨባ። ከዚህ በኋላ ከኔ ጋር አጋንንት ቁጭ ብሎ አያመልክም ብሎ አያመልክም። እቀባለሁ ከዚህ በኋላ ትላንትና ያንከራተተኝ ያንን መንፈስ ቤተሰቦቼን እየበላ እኔ ግን ይበቀላለሁ ለጌታ ለልታ ጽብጽይ ይገባሃልልታ። ልጅቷ ሞታለች አታድግ በብሩድ ለወላጅ አባቷ ብሏን ዱት መሉ አትፍራ ብቻ መን ሰምቶአለው ጌታ ቤታቸው ሄደ በዚህ ለቅሶ ጃጀ። ከዚህ በኋላ በቀረ ዘመን ሁሉ ታገለግላለህ። አሜን። አንተ የምታገለግለው ለሶስት ዓመትም አይደለም ለአምስትም አይደለም ለሰባትም አይደለም። አሜን። በህይወት እስካለ ታገለግላለህ። አሜን። እስኪ እኔ በርሴ እኔ በቀልቅባት እቀባለሁ አገለግላለሁ። ከዚህ በኋላ የቦታ ለውጥ ያድራሻ ለውጥ ሆኗል። ና እዚህ ጋር ጌታን በልልታ በጭብጨባ አመስግነው። እዚህ ይገባሃል